መልካምነት ለእኔ እንግዲህ ህሊና ነው። መጀመሪያ መልካምነት ከራስ እግዚአብሔር የሚሰጥህ ጸጋ አለ። አንተ ደግሞ በመማርም በምትሰማራበት ጊዜም ህዝብን በተግባር ማገልገል ለእኔ መልካምነት ነው። ቅድሚያ ግን ህሊና ነው። ሁላችንም ህሊና ካለን መልካምነት ይኖረናል ብዬ ነው የምወስደው። ኢትዮጵያዊነት አባቶቻችን ያስረከቡን መልካምነት፣ ያ መልካምነት በሰላሳ ዓመት ውስጥ ጠፍቷል። ያ ደግሞ ስርዓቱን ያጠፋው ያ ስርዓት ሄዷል፣ ላይመለስ ሄዷል። ቢመጣም ባይመጣም ብለን የምንለው ነገር የለም። እንግዲህ አዲስ ኢትዮጵያ በአዲስ አስተሳሰብ ለውጠን አዲስ ስራ ሰርተን አዲስ ትውልዱን ማነጽና ከትምህርት ቤት ጀምሮ ከህፃናት ጀምሮ ከኬጂ ጀምሮ እያስተማሩ ኢትዮጵያዊነትን አቀንቅኖ ኢትዮጵያዊነት ደግሞ ስራ መሆኑ ኢትዮጵያዊነት አንድነት መሆኑ አገር መሆኑ ማሳወቅ ያስፈልጋል። መልካምነት ለራሱ ነው፣ ለሀገር ነው መልካም መሆን። እኛ ለራሳችን እርስ በርስ መልካም አስተሳሰባችን፣ አመለካከታችን፣ ድርጊታችን የምናደርጋቸው ነገሮች በመልካምነት ከሰራ ነው ካሰብ ነው ከፈጸም ነው ለራሳችን ነው። ለራስ አልፎ ለቤተሰብ አልፎ ለሀገር ነው የሚሆነው። መልካምነት መልካም ስትሆን ነው፣ መልካም ትሰራ፣ መልካም አስተሳሰብ ሲኖሪ ነው ራስ ላይ ለውጥ የምታመጣ ሀገር የሚለወጠው። ያ ከሌለ ግን መልካምነት ከሌለ ግን ምንም እንትና የምታደርጋቸው ነገሮች የምታታቸው ነገሮች ብዙ እንትኖች አሉ። መልካምነት ማለት ያው ጥሩ ነገር መስራት ነው። እንግዲህ ባንሄድም እዚህ ሆነን ለመከላከያችን የሚቻለንን ከደሞዛችንም ከምናገኘው ላይ ብናረግለትና ብንደግፍ ደስ ይለናል ባንሄድ እንኳን። መልካምነት ማለት መልካም መሆን ማለት በሁሉም ለምሳሌ ክፋት ባለማሰብ ሰው አንዱ ለአንዱ እየተረዳዳ እየተጋገዘ ሁሉን ነገር በቅን ማለት ነው። በመልካምነት በቅን መንፈስ በቃ ውስጥ ምንም በሌለ በሰላማዊ በእድገት እና ስለዚህ በቃ በቅንነት በመልካምነት ፍቅር ሁሉ ነገርን ያጠቃልላል። ያው መልካምነት ለኢትዮጵያ ሕዝብ የሚታወቅ መገለጫችን ነው። ከማንም በላይ ኢትዮጵያን አገሩን ወዳድ ነው። የሰውን የማይፈልግ የራሱንም ደግሞ በሀገሩ ላይ ቀልድ የማያውቅ ነው ኢትዮጵያዊነት ማለት። ለዛ ኢትዮጵያዊነት መልካምነት ነው።